አንዳንድ ሰዎች ወይም ደግሞ የአህባሽን አመለካከት ያዙ ሰዎች ቁርአን የጅብሪል ቃል ነው ቁርአን የጅብሪል ቃል ነው ሲሏችሁ ምንም ችግር የለውም ማስረጃ ብቻ በሏቸው ምን እንደሚሉ ታቃላችሁ ይሄው ማስረጃችንማ አላህ ራሱ በሱረቱ ተክዊር ቁጥር 19 ላይ ኢነሁ ለቀውሉ ረሱሊን ከሪም ብለዋል ማን ያለው አላህ ለምን ጅብሪል ብለዋል አትሉም ቁርአን የጅብሪል ነው አላላችሁም ከዚህ በፊት እንዲህ ሲናገሩ ስለሰማው ነው ቁርአን የጅብሪል ነው ማስረጃስ አላህ በሱረቱ ተክዊር ላይ እንዲህ ብለዋል አላህ አይደለም ይሄንን ያለው ጅብሪል ነው በል ምክንያቱም ቁርአን የማን ነው ብለሃል የጅብሪል ነው ብለዋል የጅብሪል ነው ካለ ስለዚህ ማስረጃ ሲባል ወቃለ ጅብሪል ለምን አይልም ራሳቸው የጅብሪል ነው የሚሉ ሰዎች قال الله ብለው ሲናገሩ ታያላችሁ ከራሳቸው ጋር እንዴት እንደሚጋጩ ይሁ ይሄ መግቢያውን ልንገራችሁ ብዬ ነው አንድ ጊዜ ደግሞ እንደዚሁ በፓልቶክ አረብኛ ግሩፕ ላይ ነው ግብጻዊ ነው ሙስሊም ወንድማችን የገጠመውን ሲነግረን ነው ክርስቲያኖቹ ግሩፕ ገባው አለ ክርስቲያን አረቡ ምን አለው ቁርአን የጅብሪል ቃል ነው አለው በቁርአናችሁ ላይ ተቀምጧል ሲለው እኔ ችግር የለብኝም አለው አልከራከርም ቁርአን የጅብሪል ይሁን አለው ግን አለው ዛሬ ልዋይ ይሄ መጣሁበትን ነገር ባላሰብከው አቅጣጫ አሳክቻለሁ አለው ምንድነው ያሳከኸው ሲለው ቁርአን የጅብሪል ቃል ነው ካልክ ጅብሪል ውሸታም አይደለም መላእክ ነው እነተኛ ነው ይሄን አምላህ አለው ስለዚህ ጅብሪል እነተኛ ከሆነ ሱረቱል አህዛብ ቁጥር 40 ላይ ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱላላሂ ወኻተመን ነብይን ሙሐመድ ከወንዶቻችሁ ላልወለደው ሰው የማንኛውም አባት አይደለም ነገር ግን ያላህ መልእክተኛና የነቢያት ሁሉ መደምደሚያ ነው ይላል ጅብሪል እነተኛ መሆኑን አንተም ስለምታመን የሳቸውን እነተኝነት መስክራሃል ማለት ነው ከዚህ በኋላ የቀረህ ነብይነታቸውን ማመን ነው ወይ መካድ ነው አለው ግሩፕ አባረረኛለ ባላሰበው መንገድ ሲይዘው አሁን ይሄ እንዳለ ሆነ ወደ ነጥቡ ስመጣ ቁርአን የጅብሪል ቃል ነው የሚሉ ሰዎች ምንድነው ማስረጃቸው ሲባሉ انه لقول رسول كريم ይህ ቁርአን የክብር መልእክተኛ ንግግር ነው የክብር መልእክተኛ ቃል ነው ብለዋል ይላሉ ሁለት ቦታ ተጠቅሷል ሱረቱል ሐቃና ሱረቱት ተክዊር ሱረቱት ተክዊር ላይ ያለው ጅብሪልን ነው የሚገልጸው ሱረቱል ሐቃ ላይ ያለው ረሱላችንን ነው የሚገልጸው ነገር ግን ቃሉን ላየው ሰው ግን እንደውም የአላህ ቃል ለመሆኑ ትልቅ ማስረጃ ነው እንዴት ከተባለ ረሱል ወደሚለው ላይ ነው انه ይህ ቁርአን አለ ለቀውሉ ረሱልን የመልእክተኛ ቃል ነው ያለው የጅብሪል አላለም ወይም ደግሞ የነብይ ቃል ነው አላለም የሙሐመድ ሰለላሁ ዐለይሂ ወሰለም ቃል ነው አላለም ለቀውሉ ረሱልን የመልእክተኛ አለ ምንድነው ታዲያ ያገኛችሁት አዲስ ነገር ሲባል ረሱል የሚለው ላይ እንመጣለን ረሱል ወይም መልእክተኛ የሚለው ቃል በውስጡ ሁለት ነገርን አቅፏል አንድ ሙርሲል ላኪን አቅፏል መልእክተኛ ያለ ላኪ ይመጣል እንዴ መልእክተኛ ነኝ ማለት የላከው አካል አለ ማለት ነው ሁለተኛውስ ሙርሰሉን ቢ የተላከው መልእክት አለ በመልእክተኝነት ውስጥ መልእክት አለ አንድ መልእክተኛ መልእክተኛ የሚሰኘው ምን ይዞ ሲመጣ ነው መልእክት ስለዚህ ለቀውሉ ረሱልን የመልእክተኛ ቃል ሲል ረሱል ተብሎ የተጠቀሰው ጅብሪል ከሆነ ማን ነው የላከው ነው የመጀመሪያው ጥያቄ አላህ ምንድነው የላከው ቁርአን ይላሉ ታዳ መልእክቱ ቁርአን ከሆነ መልእክት ለላኪ ነው ወይስ ለተላኪ ነው የሚያገለግለው መልእክቴ ማን ነው ባለቤትነቱ ላኪው ደግሞ ማን ነው ስለዚህ እንደዛ ማለቱ ራሱ ያአላህ መሆኑን ያሳየናል ራሱ ለቀውሉ ረሱልን የመልእክተኛ ቃል መባሉ ይሄ መልእክተኛ ሂደህ አድርስ ተብሎ የተሰጠው ማለት እንጂ ከልብ ወለዱ ያፈለቀው የራሱ ማለት አይደለም ከየት አመጣችሁት ሂደህ አድርስ የተባለው የሚለውን ቃል ካሉን ረሱል የሚለው ቃል ውስጥ በሏቸው መልእክተኛ ማለት ምን ማለት ነው ሲባል እንዲያደርስ የተላከ ምን እንዲያደርስ ከላኪው በኩል የተሰጠውን መልእክት ላኪው ማን ነው አላህ የተሰጠው መልእክት ምንድነው ስለዚህ መልእክቱ የማን ነው ያ አላህ ነው ሂደህ አድርስ ተባለ ይሄ ነው ማስረጃው አንድ ሁለተኛ የራሱ የጅብሪል ከነበረ ቃሉ ማለት ነው ለምን ጅብሪል ረሱል ተባለ ሰው የራሱ ንብረት ተልክ ያለው ብሎ ይመጣል እንዴ ማላከ ሲባል ራሴ ለምን ረሱል ተባለ ታዳ ይሄ በራሱ ሌላ ማስረጃ ነው ሶስተኛ አያቱ ይከተላል ذي قوة عند ذي العرش مكين مطاع ثم ለአኛው አድማስ ያሉ መላእክቶች ቃሉን የሚሰሙት የሚታዘዙለት ነው አለና አሚን አለ እዚህ ጋር ማስረጃ አለ ምን ማለት ነው አሚን በምንድነው የሚታመነው ታማኝ የሚባለው ምንድነው የተላከውን አደራ በአግባቡ የሚያደርስ ነው አይደል የራሱን አምጥቶ ነው ታማኝ ነኝ ይላል እንዴ ስለዚህ ጅብሪል በምንድነው ታማኝ የተባለው አላ ወህይላህ አዘ ወጀል ያአላህን ወህይ ሄዶ በማድረሱ ነው ስለዚህ ለቀውሉ ረሱልን ማለቱ
ሄዶ እንዲያደርስ የተሰጠው ለማለት እንጂ ከልብ ወለዱ ያፈለቀው ማለት አይደለም። አራተኛ ደግሞ ኮንቴክስት የሚባል ነገር አለ። ምንድነው? አጠቃላይ ሐሳቡን ግምት ውስጥ እንከታለን። የጅብሪል ሚና በቁርአን ውስጥ ምንድነው ሲባል በሶስት የቁርአን አንቀጾች ላይ ቀጥታ የአላህን ቃል ተልኮ እንዳመጣ ይናገራል። ሱረቱል በቀራ ቁጥር 97 ምን ይላል? ቆል በላቸው ለአይሁዶች ጠላት አድርገው የያዙትን ጅብሪልን መን ካነ አዱወን ለጅብሪል ለጅብሪል ጠላት የሆነ ሰው ካለ እዛው በቁጭት ይሙት በላቸው፣ ጅብሪልን አይጎዱትም። ምክንያቱም እሱ ምንድነው አለ فإنه نزله على قلبك بإذن الله بالله فقد بانت لب لاي قرانن ياورده وسو نواله بالله فقد بإذن الله سلازي جبريل مندنو ملكتنيا نو سورة النحل 16ኛ سورة انقص 102 لاي دمو قل نزله روح القدس من ربك بالحق كجيتا حزن بعونت يتمولا سيون قدوس منفس ويم جبريل يزوت ورده يلال 3ኛ ደሞ سورة الشعراء 26ኛ سورة አንቀጽ 192 እስከ 194 ወኢነሁ ለተንዚሉ ረቢል ዓለሚን ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ተወርዷል። በማን አማካኝነት? ነዘለ ቢህ ሩሁ ለአሚን ታማኙ መንፈስ ጅብሪል ይዞት ወረደ። አላ ቀልቢከ ባንተ ልብ ላይ ሊተኩነ ሚነል ሙንዚሪን ካስጠንቃቂዎቹ ነቢያት ትሆን ዘንድ ባንተ ልብ ጅብሪል ይዞት ወረደ። ስለዚህ የጅብሪል ሚና ምንድነው? መልእክተኝነት ነው። አሁን እናንተ እውነት እንዳላችሁት የአህባሽ ሃይማኖት ተከታዮች ቁርአን የጅብሪል ቃል ነው ብለው ካመኑ ማለት ነው ብዙ ጥያቄ መጠየቅ ይቻላል። ከዛ ውስጥ አንደኛው ምንድነው? ስታስተምሩ አላህ እንዲህ አለ ማለትን አቁሙ። ቃሉ የጅብሪል ከሆነ ወቃለ ጅብሪል በቃ ጅብሪል እንደዚህ አለ ብላችሁ ለምን አትናገሩ? ይሄ ነው የሚያወጣው። ተግባባን? ስለዚህ አጠቃላይ ሰውን ብዥታ ውስጥ ለመክተት እንጂ ስለነሱ ብዙ ማውራት ይቻላል። ቁርአን የአላህ ቃል ለመሆኑ ኺጣቡን ብቻ ማንበቡ በቂ ነው። ኢነኒ አንአላህ ላኢላሃ ኢላ አና ይላል ማን? ጅብሪል። አይ ጅብሪል ይበሉና ቃሉ የጅብሪል ከሆነ እኔ አላህ ነኝ ከእኔ ሌላ አምላክ የለም ፈዕቡድኒ ስለዚህ ተገዛኝ ያለ ነው። ወይም እንደ ቀደሙ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱኒ ያለው ጅብሪል ነው። እሱ ነው የፈጠረን። እንዴት ነው የሚሆነው? በምን ሎጂክ ይሆናል? ሲጨንቃቸው ምናልባት ምን ይሏቸው ይሆናል? ዒባረቱን አን ከላሚላሂ አዘ ወጀል። አይ ጅብሪል ከልብ ወለዶ አፈለቀው ማለታችን ሳይሆን አላህ ሊል የፈለገውን ነገር ለጅብሪል አሳወቀው ሳይናገር እንዲሁ። ጅብሪል ደግሞ የተገለጸለትን ነገር በራሱ ቋንቋ ቀየረው። ከየት አመጡት? ደሊል እኮ የለም። ግን አስሉ ሹባሃታቸው ምንድነው ታውቃላችሁ? ቁርአን በአረብኛ ቋንቋ መውረዱ ነው የጨነቃቸው። እዚህ ጋር ነው አረብኛ የሰው ቋንቋ ነው። ቁርአን የአላህ ቃል ነው ካለን አላህ በአረብኛ ተናገረን እንል ነው። ከአረቦች ንግግር ጋር እንዳይመሳሰልብን ለይሰ ከሚስሊሂ ሸይእ ከሚለው ጋር ስለሚጋጭብን ተናጋሪውን ጅብሪል እናደርገው፣ መልእክቱን የአላህ እናደርገው ይላሉ። ተመልከቱ እንዴት እንደሆነ። ተመልሰው ደግሞ መቼ እንደሚጋጩ ታውቃላችሁ? ታዲያ ሀዲስና ቁርአን ምንድነው ልዩነቱ? ምክንያቱም ሀዲስም እኮ ማዕናው ከአላህ ዘንድ ነው። እሳቸው ከልብ ወለድ አላፈለቁትም። ቃሉ ግን የእሳቸው ስለሆነኛ ሀዲስን የአላህ ቃል ነው አንልም። ስንናገርም ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም እንላለን። ንግግሩ የእሳቸው ነው፣ መልእክቱ ግን ከአላህ ነው የመጣው። እንደዛው ቁርአንንም ማዕናው የአላህ ነው፣ ነገር ግን ንግግሩ በጅብሪል በኩል ነው የተገለጸው ከተባለ ሀዲስና ቁርአን ምንድን ነው ልዩነታቸው? ለምንድን ነው ያለ ውዱ መንካት አይቻልም የምትሉት? ታዲያ በሏቸው። ሻፊዒ ናቸውና እንግዲህ በመዛብ ሻፊ መዛብ ተከታይ ነን ይላሉ። ለምንድን ነው ሀዲስ ይቻላል አይደል? ለምንድን ነው ቁርአን ማይቻለው? ሊአነሁ ከላሙላህ ይሏቸዋል እዛው። አላ ኩሊ ሃል ከእንደዚህ አይነት እርስ በርስ ግጭት አላህ ይጠብቀን። በቁርአን አቂዳ ላይ አላህ ጽናትን ይስጠን፣ ሙስሊም አድርጎ ይግደለን። ወሰላሙ አለይኩም ወረሕመቱላህ።